ሰላም ጤና ይስጥልኝ። ከምንጊዜ ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና፣ በአዲስ አበባ ጫማ በማጽዳት ላይ የተሰማሩ ወጣቶች በዲያስፖራው መምጣት ምክንያት ከስራ መታገዳቸውን ገለጹ። ገቢው ሙሉ ለሙሉ በጦርነቱ ለተፈናቀሉ የሚውል ታላቅ ሙዚቃዊ ኮንሰርት ሊዘጋጅ ነው። ሰሞኑን የተስተዋለው ጉንፋን መሰል ህመም የሚያሳየው ምልክት ከኮሮና ቫይረስ ጋር ተመሳሳይ በመሆኑ ህመሙ ያለባቸው ሰዎች ምርመራ ማድረግ እንደሚኖርባቸው ተገለጸ። ግጭት ካለባቸው አካባቢዎች የመጡና የተመረቁ ተማሪዎች ግቢውን ለቀው እንዲወጡ አዲስ አበባ ዩኒቨርሲቲ አሳሰበ። አብደላ ሀምዶክ ስልጣናቸውን ለቀቁ። በአዲስ አበባ ጫማ በማጽዳት ላይ የተሰማሩ ወጣቶች በዲያስፖራው መምጣት ምክንያት ከስራ መታገዳቸውን ገለጹ። በአዲስ አበባ በተለይም በመሃል ከተማ ጫማ በማጽዳት ስራ ወይም ሊስትሮ ላይ የተሰማሩ ወጣቶች ከስራቸው መታገዳቸውን ገለጹ። ወጣቶቹ ከስራቸው የታገዱት በአዲስ አበባ ደንብ አስከባሪዎች ሲሆን ከስራ የታገዱበት ምክንያትም የገናን በዓል በሀገራቸው ለማሳለፍ ወደ ኢትዮጵያ ከሚመጡ ዲያስፖራዎች ጋር በተያያዘ መሆኑን ተነግሯቸዋል። ከስራ የታገዱት ወጣቶች 1 ሚሊዮን ዲያስፖራ ወደ ኢትዮጵያ ሊመጣ በመሆኑ ከስራችሁ ተነሱ ተብለን ንብረታችንን ተቀምተናል ሲሉ ለአዲስ ማለዳ ተናግረዋል። ቤተሰብ የምናስተዳድርበትን ስራ እንዳንሰራ መታገዳችን አግባብነት የጎደለው ድርጊት መሆኑ ሳያንስ ደንቦች ንብረታችንን ቀምተውናል የሚሉት ቅሬታ አቅራቢዎቹ ካለፈው ታህሳስ 16 2014 ጀምሮ ከስራ መታገዳቸውንና ንብረታቸውን መቀማታቸውን ነው የገለጹት። መስፍን አርሳዶ የተባሉ ግለሰብ ለ8 ዓመት ቤተሰብ የሚያስተዳድሩት የጫማ ማጽዳት ስራ በመስራት እንደነበር ተናግረው ሰሞኑን ግን የዲያስፖራውን መምጣት ምክንያት በማድረግ ደንብ አስከባሪዎች ከስራቸው እንዳነሷቸውና የስራ እቃዎቻቸውንም እንደወሰዱባቸው ለአዲስ ማለዳ ተናግረዋል። ደንብ አስከባሪዎች ዲያስፖራዎች ሊገቡ ስለሆነ የእናንተ እዚህ መቀመጥ ለገጽታ ጥሩ አይደለም በማለት ነው ያነሱን የሚሉት መስፍን፣ ለእይታ ጥሩ አይደለም የተባልነው ድሃ ስለሆንን ነው። ድህነታችን ደግሞ ለዲያስፖራዎችም ቢሆን የተደበቀ አይደለም ሲሉ ጨምረው ገልጸዋል። ምንም እንኳ የዲያስፖራው ወደ ኢትዮጵያ መምጣት አገሪቱ ከደረሰባት ወቅታዊ ፈተና እንድትወጣ ትልቅ ሚና ቢኖረውም ወጣቶቹ ከስራ መታገዳቸው ቤተሰባቸውን ጭምር ለችግር መዳረጉን ገልጸዋል። በተመሳሳይ ርብቃ ወልደ ኪዳን የተባሉ እናት ልጆቻቸውን የሚያስተዳድሩት በሊስትሮ ስራ በሚያገኙት ገቢ ሲሆን ካሳለፍነው ታህሳስ 16 2014 ጀምሮ በደንብ አስከባሪዎች ስራ እንዳይሰሩ መከልከላቸውን ይናገራሉ። 2 ልጆቼን የማስተምረውና 2500 ብር የቤት ክራይ የምከፍለው በሊስትሮ ስራ ተሰማርቼ በማገኘው ገቢ ነው። ሌላ ስራ እንዳልሰራ 2 ጊዜ በኦፕራሲዮን ስለወለድኩ አልችልም የሚሉት ርብቃ ከስራ በመታገዳቸው ልጆቻቸው ችግር ላይ እንደሚወድቁ ነው የተናገሩት። አያይዘውም ልጄ ከትምህርት ቤት መልስ መጥቶ እማዬ ምግብ ስጭኝ ይለኛል፣ ምን ልስጠው፣ ምን ማድረግ አለብኝ የሚሉት ርብቃ መንግስት ለገጠማቸው ችግር መፍትሄ እንዲሰጣቸው ጠይቀዋል። ወጣቶቹ ስራ እንዲያቆሙ ከመደረጋቸውና ንብረታቸው ከመወረሱ በተጨማሪ ንብረታችንን አትውሰዱብን ብለው የጠየቁት መታሰራቸው ተገልጿል። እዚህ መስራት አትችሉም ብለው እቃችንን ቀምተውናል። ለምን ይወሰድብናል ብለው የሞገቱ 3 ጓደኞቼ እቃቸውም ተቀምቶ እነሱም ወደ እስር ቤት ተወስደዋል የሚሉት ደግሞ ዙሪያሽ አብራር ናቸው። ዙሪያሽ አባታቸው በህይወት የሌለ ልጆችን ሻይና ቡና በመሸጥ እያስተዳደሩ 6 ዓመት እንደቆዩ ገልጸው አሁን ላይ ስራ አቁሙ በመባላቸው ቅሬታ እንዳሳደረባቸው አንስተዋል። ቅሬታ አቅራቢዎቹ ገና ለገና ዲያስፖራ ይመጣል ተብሎ እንዴት ድሆች ከስራቸው ይባረራሉ ሲሉ ጥያቄ ያነሳሉ። ወደሚመለከተው አካል ሄደን ቅሬታችንን አቅርበን ነበር የሚሉት አስተያየት ሰጪዎቹ እስከ 15 ቀን ድረስ ስራ መጀመር እንደማንችልና የተቀማ ንብረታችንም እንደማይመለስ ተነግሮናል ብለዋል። ዘገባው የአዲስ ማለዳ ነው። ገቢው ሙሉ ለሙሉ በጦርነቱ ለተፈናቀሉ የሚውል ታላቅ ሙዚቃዊ ኮንሰርት ሊዘጋጅ ነው። ከህዝብ ለህዝብ በኋላ በታላቅነቱ የመጀመሪያው ሊሆን ይችላል የተባለለት ይህ ሙዚቃዊ ኮንሰርት ከአንድ ወር በኋላ በመስቀል አደባባይ ይካሄዳል። ዛሬም ለኢትዮጵያችን በሚል መሪ ቃል የሚካሄደውን ይህንን ኮንሰርት የሚያስተባብረውና መድረኩንም የሚመራው አርቲስትና አክቲቪስት ታማኝ በየነ መሆኑ ተሰምቷል። ከአቅም በላይ በሆነ ምክንያት ከማይገኙ በቀር አንጋፋና አዳዲስ ድምፃውያን በሙሉ ይሳተፉበታል የተባለለትን ኮንሰርት በተመለከተ ነገ አዲስ አበባ በሚገኘው ማሪየት ሆቴል ከቀኑ በ8 ሰዓት መግለጫ እንደሚሰጥ ተሰምቷል። ሰሞኑን የተስተዋለው ጉንፋን መሰል ህመም የሚያሳየው ምልክት
ከኮሮና ቫይረስ ጋር ተመሳሳይ በመሆኑ ህመሙ ያለባቸው ሰዎች ምርመራ ማድረግ እንደሚኖርባቸው ተገለጸ። የተላላፊ በሽታዎች ባለሙያና የህዝብ ጤና ኤክስፐርት የሆኑት ዶክተር አበባየው ንጉሴ ከመንግዜ ሚዲያ ጋር በነበራቸው ቆይታ እንዳስተዋወቁት እየተሰማን ያለው ህመምን ትክክለኛ ምክንያት ማወቅ የሚቻለው በመመርመር ብቻ ነው ሲሉ ከመላምት እንድንቆጠብ አሳስበዋል። ዶክተር አበባየው የተዘነጋውን ጥንቃቄ በድጋሚ በማምጣት በአሳሳቢ ሁኔታ እየተስፋፋ ከመጣው ከኮቪድ-19 ራስን መጠበቅ እንደሚገባም ምክራቸውን ለግሰዋል። የኢትዮጵያ የህብረተሰብ ጤና ኢንስቲትዩት በአገሪቱ የተለያዩ አካባቢዎች ባለፉት 2 ሳምንታት ውስጥ በኮቪድ-19 የተያዙ ሰዎች ቁጥር በከፍተኛ ሁኔታ መጨመሩን በመግለጽ መግለጫ ማውጣቱ ይታወሳል። ግጭት ካለባቸው አካባቢዎች የመጡና የተመረቁ ተማሪዎች ግቢውን ለቀው እንዲወጡ አዲስ አበባ ዩኒቨርሲቲ አሳሰበ። አዲስ አበባ ዩኒቨርሲቲ ግጭት ካለባቸው አካባቢዎች የመጡና ትምርታቸውን ያጠናቀቁ የቀድሞ ተማሪዎቹ በተያዘው ወር መጨረሻ ግቢውን ለቀው እንዲወጡ ማሳሰቡን ሪፖርተር ጋዜጣ ዘገበ። እነዚህ 41 የዩኒቨርሲቲው የቀድሞ ተማሪዎች ከኦሮሚያ ክልል ወለጋ አካባቢ፣ ከቤንሻንጉል ክልል መተከል ዞንና ከትግራይ ክልል የመጡ ሲሆኑ የመጡበት አካባቢ ላይ የጸጥታ ችግር በመኖሩ ቢመረቁም በዩኒቨርሲቲው ውስጥ እንዲቆዩ ማመልከቻ አስገብተው ነበር። የዩኒቨርሲቲው ያስተዳደርና የተማሪዎች አገልግሎት ምክትል ፕሬዝዳንት ዶክተር ማቴዎስ ይርሳሙ ተማሪዎቹ ከተመረቁ በኋላ በግቢው ውስጥ እየኖሩ የመኝታና የምግብ አገልግሎት ሲያገኙ መቆየታቸውን ለሪፖርተር አስረድተዋል። አብደላ ሐምዶክ ስልጣናቸውን ለቀቁ። ከፍተኛ የፖለቲካ ቀውስ ውስጥ የገባቸው ሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ስልጣናቸውን እንደለቀቁ ተሰምቷል። በሱዳን የተካሄደውን መፈንቅለ መንግስት ተከትሎ ኦማር ሐሰን አልበሽር ከስልጣናቸው ሲወገዱ ነበር አብደላ ሐምዶክ ጠቅላይ ሚኒስትር በመሆን የተሾሙት። ጠቅላይ ሚኒስትሩ ከዚህ ቀደም በጥቅምት ወር አጋማሽ ከሌሎች ከፍተኛ ሹማምንቶች ጋር በወታደራዊ ኃይሉ በቆመ ሰር ውስጥ ገብተው እንደነበር ይታወሳል። የታሳስ 25 2014 ዕለታዊ ዜናዎችን ያቀረብኩላችሁ ሪዮት አለሙ ነኝ። ከቀሪ የምንጊዜ ሚዲያ ፕሮግራሞቻችን ጋር ሰላም አሉ።